ባለሶስት እግር ተሽከርካሪን በተመሳሳይ ቁልፍ በማስነሳት ሰርቆ የተሰወረ ግለሰብ በቁጥጥር ስር ዋለ። ዘገባው የኢንስፔክተር መቤት ሀብታሙ ነው። ዝርዝሩን ታቀርባለች። በለሚ ኩራ ክፍለ ከተማ ወረዳ 14 ክልል ልዩ ቦታው ገደራዩ ሆስፒታል አካባቢ ነው ስርቆቱ የተፈጸመው። ንብረትነቱ የአቶ ከፍያሎ ደምሌ ሆነው ባለሶስት እግር ባጃጅ ተሽከርካሪን አቆሙ ይሄዳሉ። ጉዳያቸውን ጨርሰው ሲመለሱ ተሽከርካሪውን ማጣታቸውን የግል ተበዳይ አቶ ከፍያሎ ገልጸውልናል። አራት ባጃጆች መሃል ላይ አረጌ ቡና ለመጠጣት ከ10 እስከ 15 ደቂቃ በሚሆን ታይም ላይ ልክ ቡና ጠጥተን ስንመለስ ከአራቱ ባጃጅ መሃል የኔ ባጃጅ የለም። ከዛ በኋላ ተባብለን ልጆቹ አብሮኛሉ ልጆችም አንዱ ባንዱ አንዱ ባንዱ እየተሯሯጥን በመፈለግ ላይ እስከ ማታ ድረስ ስንፈልግ አመሽን። አሁንም የለ። ሪፖርቱ የደረሰው ፖሊስ ተሽከርካሪውንና ወንጀል ፈጻሚውን ለመያዝ ባደረገው ጥረት በአካባቢው ማህበረሰብ በአጭር ጊዜ ውስጥ ሊያዝ መቻሉን የጉዳዩ መርማሪ ሳጅን አይቸው አስቻለው ተናግረዋል። የግል ተበዳዩ ባጃጁ የተወሰደችበት መሆኑን ገልጾ ምርመራው ተጀመረ። ህዝባችን ከኛ ጎን መሆኑን እናውቀው ያው በብርቱ ክትትል ባጃጁ ከጠፋው ሰዓት ጀምሮ ግለሰቦች እያፋለጉት ስለነበረ ያው ለሚኩራ ክፍለ ከተማ እንደተሰረቀ በህብረተሰቡ ትብብርም ወደ ኮልፌ ቀራኒዮ ቤተል አካባቢ የግል ተበዳይ ባጃጅ የተያዘበት ሁኔታ አለ። የግል ተበዳይ አቶ ከፍያሎ በቀናት ውስጥ ተሽከርካሪው በመገኘቱ መደሰታቸውን ገልጸው በጠፋበት ወቅት ተደናግጠው እንደነበር ተናግረዋል። የመጨረሻ ውስጤ ተስፋ የመቁረጥም ክፉ ነገርም ውስጤ እያሰበ ነበረ። ከሁለት ቀን ከሶስት በኋላ ቤተሰቦቼ በቃ ሲያጽናኑኝና ቤተሰብ ያለኝ ሞራል እንደገና ኮንፊደንስ ሰጠኝና ሰርቼ ነው ያገኘሁት። አሁንም በቃ መልሼ ሰርቼ አገኘዋለሁ የሚል በቤተሰቦቼ አብረውኝ ባሉት ሰዎች ኮንፊደንስ እንደገና ሞራል ተሰማኝና ከሁለት ቀን ከሶስት ቀን በኋላ ሌላ ጥሩ መንፈስ እየተሰማኝ መጣ። የመጨረሻ ደስ ነው ያለኝ። በቃ ወዲያው ልክ ባጃጁ እንዳገኙት በቃ እንደው ፈጣሪ ገንዘብ ከመለሰልኝ ብዬ መሬቱ ላይ ነው የወደኩኝ። በተጠርጣሪው ላይ ተገቢው ማስረጃ በማሰባሰብ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል ለመላክ በዝግጅት ላይ መሆናቸውን መርማሪው ገልጸዋል። በመጨረሻም ወንጀል ፈጻሚውን ለመያዝ የአካባቢው ማህበረሰብ ትልቅ ሚና እንደነበረው ገልጸው ከጸጥታ አካላት ጎን በመቆም የዘውትር ትብብራቸውን ሊቀጥሉ እንደሚገባ ሳጅናይቸው መልእክታቸውን አስተላልፈዋል። ማህበረሰቡ ከኛ ጎን ነው። በብርቱ በምንፈልገው ሰዓት በተለያየ መልኩ ማስረጃም እየሰጠን ነው። በሚጠፋበት ሰዓት የፖሊስ ጋር አጋዥ ነው። ትብብሩን እና ድጋፉን እያሳየን ነው። አሁን አብዛኛው እንደዚህ አይነት ስርቆቶች እየተፈጸሙ ያሉ በተመሳሳይ ቁልፍ ስለሆነ ማንኛውም ሰው የግል ንብረቱን በአግባቡ መጠበቅ አለበት። ወንጀል ከተፈጸመ በኋላ ነገ ከነገም በኋላ ልክ እንደዚህ ሁላ የግለሰቦችን ንብረት እንዲመለስ ከፖሊስ ጎን ሆኖ ድጋፍና ክትትል ማድረግ እንዳለበት ለህብረተሰቡ አስተላልፋለሁ።